ጤና ይስጥልኝ ተመልካቾቻችን፣ ከፕራይም ሚዲያ የዕለቱ ዋና ዋና ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁ ቆዩ። ኢየሩሳሌም ቶሎሳ ነኝ፣ አብራችሁን ቆዩ። የሀገሪቱን ወቅታዊ ፈተናዎች ያገናዘበና ዓለም አቀፍ ወታደራዊ አቅምን መሰረት ያደረገ ነው የተባለው የመከላከያ ሰራዊት ግንባታ ስትራቴጂ ሰነድ ይፋ ሆነ። የኢፌዴሪ የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ በስትራቴጂክ ሰነዱ ላይ ለመከላከያ ጀኔራል መኮንኖች ገለጻ አድርገዋል። በዚህም ወቅት ጠቅላይ ሚኒስትሩ ሰነዱ ሰራዊትን ለማዘመን ታልሞ የተዘጋጀ ሲሆን ለህገ መንግስቱ ተገዢ የሆነ ለህዝብና ለሀገር ዘብ የቆመ ሰራዊትን ለመገንባት ያግዛል ብለዋል። አክለውም የሰራዊት ግንባታ ስትራቴጂው የሀገሪቱን ሉዓላዊነት ባስከበረ መልኩ ህዝቦቿ የሚተማመኑበት ዳር ድንበሯን የሚያስከብሩበትና ዓለም አቀፍ ተቀባይነቱ እንዲጨምር በሚያስችል መልኩ መሰናዳቱንም ገልጸዋል። የስትራቴጂክ ረቂቅ ሰነዱ የካቲት ወር 2012 የታተመ ሲሆን በሂደት እየዳበረ ሁሉም ኢትዮጵያውያን እንዲያውቀው ታስቦ የተዘጋጀ ነው መባሉን የዘገበው የኢትዮጵያ ዜና አገልግሎት ነው። ኢትዮጵያ ማንኛውንም የአባይ ወንዝ የወደፊት ተጠቃሚነት የሚጎዳ ስምምነት እንደማትቀበል የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ገለጹ። እየተከናወነ ባለው የታላቁ ህዳሴ ግድብ ግንባታ ድርድር ላይ ኢትዮጵያ በአባይ ወንዝ ላይ የሚኖራትን ቀጣይ የማልማት መብት የሚገድብ ማንኛውንም ድርድር አትቀበልም ያሉት ሚኒስትሩ፣ ግብጽ ድርድሩን በማስታከክ ኢትዮጵያ በግድቡ ላይ የሚኖራትን መብት ለመገደብ እየሞከረች ነው ብለዋል። ይህም የኢትዮጵያን የወደፊት የማልማት ህልም የሚገድብ ነው ያሉት አቶ ገዱ የግድቡ ድርድር ከወንዙ ፍትሐዊ ተጠቃሚነት አጀንዳዎች አንድ ነጠላ ጉዳይ መሆኑን በማንሳት አጠቃላይ የወንዙ ተጠቃሚነት ጉዳይ መታየት ያለበት ሁሉም የተፋሰስ ሀገራት በተደራደሩበት የትብብር ማዕቀፍ ነው ብለዋል። በመሆኑም አሁን ሶስቱ ሀገራት እያደረጉ ያሉት ድርድር ግድቡ ብቻ የሚመለከት እንደሆነና ቀጣይ የኢትዮጵያ በወንዙ የማልማት ፍላጎት የሚመለከት የትብብር ስምምነቱ አክብራ መጠቀም እንደምትችል አመልክተዋል። በተያያዘ የሀገሪቷን ብሔራዊ ጥቅም ለማስጠበቅ የኢትዮጵያ ዲፕሎማቶች ሙሉ ጊዜያቸውን ሰጥተው እየሰሩ መሆኑን የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ተናግረዋል። በአባይ ጉዳይ ከሀገሩ ጎን የማይቆም ዲፕሎማት መኖር የለበትም ያሉት ሚኒስትሩ፣ ማንኛውም ኢትዮጵያዊ ኢትዮጵያ በህዳሴው ግድብ ዙሪያ እያደረገች ካለችው ድርድር ጎን መቆም እንዳለበት አሳስበዋል። ከግድቡ ድርድርና ከአባይ ወንዝ አጠቃቀም ጋር የተያያዙ ጉዳዮች ላይ ሀገሪቱ ያላትን አቋም ለዓለም አቀፉ ማህበረሰብ ለማሳወቅ ሰፊ ጊዜ ተሰጥቶ እየተሰራ እንደሆነ ጠቅሰዋል። የሰላም ሚኒስቴር የብሔራዊ መታወቂያ አገልግሎት ፕሮግራም በሙከራ ደረጃ ለማስጀመር ዝግጅት ማጠናቀቁን ገለጸ። ሚኒስትሩ በጉዳዩ ዙሪያ በሰጠው መግለጫ የብሔራዊ መታወቂያ አገልግሎት በሀገሪቱ ለማስጀመር ለአንድ ዓመት ገደማ ያህል ዝግጅት ሲደረግ እንደነበር አሳውቋል። በተለይም ለአገልግሎቱ መጀመር ወሳኝ ሚና ያለው ፍኖተ ካርታ ማዘጋጀትን ጨምሮ የብሔራዊ መታወቂያ ፖሊሲ ሰነድ የማርቀቅ ስራ ተሰርቷል ተብሏል። አገልግሎቱን ተግባራዊ ለማድረግም በህንድ ሀገር ከሚገኘው ኢንተርናሽናል ኢንስቲትዩት ኦፍ ኢንፎርሜሽን ቴክኖሎጂ ተቋም የቴክኖሎጂ አቅም ግንባታ ድጋፍ በነጻ መገኘቱን የተገለጸው የብሔራዊ መታወቂያ አገልግሎት መጀመሩ ባንኮችና የተለያዩ አገልግሎት ሰጪ ተቋማት እንዲዘምኑ ከማድረግ ባሻገር የተለያዩ ወንጀሎችን ለመከላከልና ደህንነቱ የተጠበቀ አገልግሎት እንዲኖር ትልቅ ፋይዳ ይኖረዋል ተብሎ እንደሚጠበቅ ተጠቁሟል። በዛሬው ዕለት በኢትዮጵያ በኮሮና ቫይረስ የአንድ ሰው ህይወት ሲያልፍ 84 ሰዎች አገግመዋል። ባለፉት 24 ሰዓታት ውስጥ በተደረገ 3238 የላቦራቶሪ ምርመራ 131 ሰው ቫይረሱ እንደተገኘባቸው ዕለታዊ የጤና ሚኒስቴር ሪፖርት አመልክቷል። በዚህም በአጠቃላይ በምርመራ ቫይረሱ የተገኘባቸው ሰዎች ቁጥር 4663 የደረሰ ሲሆን የሟቾች ቁጥር ደግሞ 73 ደርሷል ተብሏል። እንዲሁም ከቫይረሱ ያገገሙ ሰዎች ቁጥር 1297 ደርሷል ነው የተባለው። በዛሬው ዕለት ቫይረሱ የተገኘባቸው ሰዎች 94 ወንድና 37 ሴቶች ሲሆኑ የእድሜ ክልላቸው ከ2 እስከ 80 ዓመት ይገኛል። በዜግነት 130 ኢትዮጵያውያን ሲሆኑ አንድ የውጭ ሀገር ዜጋ ነው። ቫይረሱ በምርመራ የተገኘባቸው 98 ሰዎች ከአዲስ አበባ፣ 16 ሰዎች ከኦሮሚያ ክልል፣ 3 ሰዎች ከደቡብ ክልል፣ 1 ሰው ከአማራ ክልል፣ 1 ሰው ከትግራይ ክልል፣ 2 ሰዎች ከጋምቤላ ክልል፣ 3 ሰዎች ከድሬዳዋ ከተማ አስተዳደር እና 3 ሰዎች ከአፋር ክልል ናቸው። በተያያዘ የኮቪድ-19 አንቲቦዲ ወይም የሰውነት በሽታ ተከላካዮች አቅምን ለማወቅ የቅኝት ዳሰሳ መጀመሩን ጤና ሚኒስቴር አስታወቀ። ሚኒስትሩ በፌስቡክ ገጹ እንዳመለከተው ምርመራው የኮቪድ-19 በሽታ ያለበት ሰው ላይ ቫይረሱ ለመለየት የሚረዳ ሞሊኪውላር መሆኑን ገልጾ ይህም በማህበረሰብ ውስጥ ያለውን የበሽታ ስርጭት ለመረዳትና ምላሽ ለመስጠት ያግዛል ተብሏል። ምርመራው ከሰኔ 15 2012 ዓ.ም ጀምሮ እስከ ሐምሌ 7 2012 ዓ.ም አዲስ አበባና ድሬዳዋ ከተማ አስተዳደርን ጨምሮ በሁሉም ክልሎች እንደሚካሄድ ነው ሚኒስትሩ ያስታወቀው።
በመሆኑም ህብረተሰቡ የጤና ባለሙያዎችና ሌሎች ባለድርሻ አካላት ለትግበራው አስፈላጊውን ነገር እንዲያደርጉ ጠይቀዋል። አንቲቦዲ ሰውነትን ለበሽታ በሚያጋለጥበት ወቅት ለበሽታ ከተጋለጠ ከአንድ እስከ ሶስት ሳምንት ድረስ በሽታውን ለመከላከል ሰውነት የሚያመርተው የበሽታ ተከላካዮች ናቸው። ሱዳን በህዳሴ ግድብ ድርድር ላይ የግብጽን አካሄድ ተቃወመች። ግብጽ ድርድሩ ሳይጠናቀቅ ጉዳዩን ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት መውሰዷ ተቀባይነት የሌለው መሆኑን ነው ሱዳን የገለጸችው። ሱዳን ይህን ያለችው በውጭ ጉዳይ ሚኒስትር ዴኤታ ኡመር ቀመርዲን በኩል ሲሆን፣ ሚኒስትር ዴኤታው ሱዳን የግድቡን ጉዳይ በድርድር ብቻ እንዲፈታ ትፈልጋለች ብለዋል። አክለውም ኢትዮጵያ በያዘችው የጊዜ ሰሌዳ ግድቡ ብትሞላ ሱዳን ከኢትዮጵያ ጋር ወደ ጦርነት ውስጥ አትገባም ነው ያሉት። ባለፈው አርብ የግብጽ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ በሰጡት መግለጫ ሀገራቸው ጉዳዩን ወደ ጸጥታው ምክር ቤት እንደወሰደችው መግለጻቸው የሚታወስ ሲሆን፣ ኢትዮጵያም በተያያዘው የጊዜ ሰሌዳ መሰረት ግድቡን ከመሙላት የሚያግዳት ኃይል እንደሌለ በተደጋጋሚ ስትገልጽ ቆይታለች። በተባበሩት መንግስታት ድርጅት የሚደገፈው የሊቢያ መንግስት ግብጽ ጦርነት እያወጀችብኝ ነው ሲል ወነጀለ። የአስተዳደሩ ከፍተኛ ባለስልጣን አብዱርሃማን ሻተር በአልጀዚራ በሰጡት ቃል ግብጽ የጀኔራል ካሊፋ ሀፍታር ኃይልን በመደገፍ በሀገራችን ላይ ጦርነት እያወጀች ትገኛለች ብለዋል። ባለፈው ሳምንት በሊቢያ ድንበር አቅራቢያ በሚገኘው የጦር ኃይል ማዘዣ የጎበኙት የግብጹ ፕሬዚዳንት አብዱል ፈታህ አልሲሲ በማንኛውም ወቅት ጦራችንን ወደ ሊቢያ እናዘምታለን፣ ይህም ዓለም አቀፍ ተቀባይነት ያለው ነው ሲሉ መደመጣቸው የሚታወስ ሲሆን፣ ለዚህ ምላሽ የሰጡት አብዱርሃማን ሻታር ግብጽ ከሀገራችን ላይ እጇን ታንሳ፣ በየመን የሆነው በእኛ ላይ እንዲደገም አንፈቅድም ብለዋል። በሊቢያ በተባበሩት መንግስታት እውቅና ባለው የጠቅላይ ሚኒስትር ፈይዘል አልሲራጅ መንግስትና በተቃዋሚ ኃይሉ መሪ ጀኔራል ካሊፋ ሀፍታር ጦር መካከል የተደረገ ያለው ፍልሚያ በሀገሪቱ ከፍተኛ ቀውስ እያስከተለ መሆኑ ይታወቃል። የቀድሞ የአይቮሪ ኮስት ፕሬዚዳንት ሎረን ባግቦ ጉዳይ በዓለም አቀፍ የጦር ወንጀለኞች ፍርድ ቤት ዳግም በይግባኝ መልክ መታየት ጀመረ። ሎረን ባግቦ በሀገሪቱ እንደ ፈረንጆቹ 2010ና 2011 በተቀሰቀሰው የድህረ ምርጫ ቀውስና ከ3000 በላይ ሰዎችን ለህልፈት ለዳረገው ደም አፋሳሽ ብጥብጥ ተጠያቂ ናቸው በሚል ዘሄግ በሚገኘው የጦር ወንጀለኞች ፍርድ ቤት ቀርበው ነበር። ፍርድ ቤቱ ግን ባለፈው ዓመት በነጻ አሰናብቷቸው የነበረ ቢሆንም ጉዳያቸው አሁንም ዳግም በይግባኝ መታየት ጀምሯል ተብሏል። ባግቦ በዓለም አቀፍ የጦር ወንጀለኞች ፍርድ ቤት የቀረቡ የመጀመሪያው የሀገር መሪ ሲሆኑ በወቅቱ በምርጫ ቢሸነፉም ስልጣን አልለቅም በማለታቸው ለብዙዎች ሞት ምክንያት ሆኗል በሚል ይወቀሳሉ። የፍርድ ሂደቱ በኮሮና ቫይረስ ምክንያት በቪዲዮ ኮንፈረንስ እየተካሄደ ሲሆን ሎረን ባግቦ በስምንት ዓመታት በቀጠለው የፍርድ ሂደት መሰላቸታቸውን ገልጸዋል። ፈረንሳይ ከሶስት ወራቶች በኋላ ትምህርት ቤቶችን ከፈተች። ፈረንሳይ ኮቪድ-19 ባስከተለው ቀውስ ምክንያት በወሰደችው የእንቅስቃሴዎች የማገድ እርምጃ ትምህርት ቤቶችን ዘግታ መቆየቷ የሚታወስ ሲሆን በዚህም በሚሊዮኖች የሚቆጠሩ ተማሪዎች ከሶስት ወራት ለሚበልጥ ጊዜ በቤት ውስጥ አሳልፈዋል። ሆኖም ከግንቦት አጋማሽ ጀምሮ የኮሮና ቫይረስ ወረርሽኝ እየቀነሰ በመምጣቱ ሀገሪቱ ቀስ በቀስ ገደቦችን ማንሳት ጀምራለች። በዚህም የፈረንሳይ ትምህርት ሚኒስቴር ባወጣው መረጃ መሰረት በሀገሪቱ ከሚገኙ 6.7 ሚሊዮን ተማሪዎች መካከል አሁን 1.8 የመጀመሪያ ደረጃ ተማሪዎች ወደ ትምህርት ገበታቸው ተመልሰዋል። የሀገሪቱ ፕሬዚዳንት ኢማኑኤል ማክሮ ዛሬ ከሰኔ 22 2020 ጀምሮ ትምህርት ቤቶችን መክፈት ግዴታ እንደሆነ መግለጻቸውን አስታውሶ የዘገበው ፍራንስ 24 ነው። በተያያዘ በኮሮና ቫይረስ በርካታ ገደቦችን ጥላ የነበረችው ሌላኛው አውሮፓዊት ሀገር ስፔን ጥላው የነበረውን የአስቸኳይ ጊዜ አዋጅ ማንሳቷ ተዘግቧል። ይህም ተከትሎ ሀገሪቱ ድንበሮቿን ለአውሮፓ ሀገራት ክፍት ማድረግ የጀመረች ሲሆን ወደ ሀገሪቱ የሚገቡ መንገደኞች በእንቅስቃሴያቸው ሁሉ የአፍና የአፍንጫ መሸፈኛ ጭንብል የማድረግ ግዴታ ተጥሎባቸዋል። የዓለም ጤና ድርጅት በአንድ ቀን ከፍተኛ ቁጥር ያለው የኮሮና ቫይረስ ተጠቂዎች ማስመዝገቡን አስታወቀ። በዚህም በዓለም ዙሪያ ከ183,000 በላይ ሰዎች በአንድ ቀን ውስጥ በቫይረሱ መያዛቸው እንደ ድርጅቱ ያሳወቀው። ከዚህም ቁጥር ውስጥ ከብራዚል የተገኘው የተጠቂዎች ቁጥር እንደሚልቅ ነው የተነገረው። በተመሳሳይ በህንድና አሜሪካም ከፍተኛ ቁጥር ያላቸው ተጠቂዎች መመዝገባቸው ሪፖርቱ ይፋ አድርጓል። ተመልካቾቻችን፣ ከፕራይም ሚዲያ ለዕለቱ የያዝንላችሁ ዜናዎች ይህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ ቆየሁት ኢየሩሳሌም ቶልሳ ነኝ። ከቀሪ የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ።